ታግሳችሁ ጠብቁን። ወደ መጋቤ ሐዲስ ቀሲስ ኤፍሬም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ እግዚአብሔር ፈቅዶ በእንደዚህ አይነት ሁኔታ እንድንገናኝ የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሙሽራ ማርፈዱ መልካም የሚሆነው ለክርስቶስ ብቻ ነው። ድንገት ወደ እግዚአብሔር መንግስት የሚመጣ ካለ የእሱ ማርፈድ ብቻ እንጂ መልካም። እንግዲህ ሙሽሮች አርፈዳችኋል፣ ይቅርታ ብትጠይቁ ደስ ይለኛል። ይሄ የማርፈድ ስርዓት በፕሮቴስታንቱ ዓለም ባለው ቋንቋ የተወጋ ይሁን። በእናንተው ቋንቋ እግዚአብሔር ይመስገን። እጅግ በጣም ብዙ ሰው በዚህ ሰዓት አስቀምጣችሁ መቆየት ጥሩ አይደለምና እንደ እግዚአብሔር ፈቃድ እንደ ቅድስት ቤተክርስቲያን እንግዲህ የምናመልከው የታረደልን ክርስቶስ ኢየሱስ በብዙ ስፍራ ተገኝቷልና እኛ ደግሞ የምናመልከው የቤተክርስቲያናችን ጉልላት እሱ ክርስቶስ ኢየሱስ ስለሆነ እንኳን በክርስቶስ ኢየሱስ ሀሳብ ከሚስማሙን ቀርቶ የትም ስፍራ ተገኝተን ስለ እግዚአብሔር መንግስት ተናግረን እናልፋለን። ክብር ለሱ ይሁን። እግዚአብሔር ይመስገን። ወኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉልላቷ ራሷ ይሄ ጌታ ስለሆነ በዚህ ቀን የበረከት ቃል ለሙሽሮቹ ተናግረን እንሄዳለን። በዚህ በዮሐንስ ወንጌል በምዕራፍ ሁለት ላይ እጅግ የሚገርም አንድ ታሪክ አለ። አንድ ሰርግ እንደነበረ የእግዚአብሔር ቃል ይነግረንና የሚገርማችሁ በዛ ሰርግ ላይ የሙሽራው ስም አይጠቀስም፣ የሙሽሪ ስም አይጠቀስም። የእግዚአብሔር ቃል እንዲህ ብሎ ይጀምራል፣ የኢየሱስም እናት በዚያ ነበረች ይላል። እስቲ ሁላችሁም ትላላችሁ፣ የኢየሱስም እናት። ለእግዚአብሔር ክብር ተገዙ። ለኢየሱስም እናት በዚያ ነበረች። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ያለ አንድ ነገር ይሄን ቃል አልጻፈም። በዚህ ሰርግ ላይ የሰርጉ ባለቤቶች ሁለቱ ናቸው። ነገር ግን ከሁለቱ በላይ ሊገን የሚገባው ዛሬ በዚህ ስፍራ ማን ነው? የእግዚአብሔር ስም ነው። መጽሐፍ ቅዱስ በዛ ሰርግ ላይ ሁለቱን ሙሽሮች የዘለለበት ምክንያት እንደው በልማድ አይደለም። በዛ ስፍራ ላይ በሰርገኞቹ ቤት፣ በሙሽራው ቤት፣ በሙሽሪት ቤት ተሞሽረው የወጡት ጎልተው የወጡት ባልና ሚስቶቹ ሳይሆን እናትና ልጆቹ ነበሩ። እግዚአብሔር ይመስገን። ለምን መሰላችሁ ወገኖቼ? በሕይወት ዘመናችሁ የምትጠሯቸው ሰዎች፣ ወደ እናንተ የእናንተ የምታረጓቸው ሰዎች በቀጣይ ሕይወታችሁ ላይ ወሳኝ ናቸው። ያ ሙሽራ ያ ሰርግ ዮሐንስ ወንጌል ምዕራፍ ሁለት ላይ የነበረው እጅግ አስተዋይ ሰው ነበረ። ድንግል ማርያም በዛ ሰርግ ላይ ተገኝታ ነበረ። ቃሉ ነው የሚናገረው የኢየሱስ እናት በዚያ ነበረች ይላልና ይሄ ለምንድን ነው ብዬ እዛ ሳጠና የሚገርማችሁ ነገር እንደ አጋጣሚ ሆኖ ሁላችሁም ታሪኩን ለክርክርም ይሁን ለድነት አንብባችሁታል። የኢየሱስ እናት በዚያ ስፍራ ላይ ተገኝታ አንድ ክስተት ይከሰታል። ሙሽሮቹ የደገሱት የወይን ጠጅ ያልቃል። ምን አለቀ? የወይን ጠጁ አለቀ። በዚህ ሰዓት የኢየሱስ እናት ለካ ሲጀምር በቃና ዘገሊላ ሰርግ ነበር፣ የኢየሱስም እናት በዚያ ነበረች ያለው ለዚሁ ነገር ለመሳብ ሆኖ ነበርና ጠጋ አለችና ለልጇ ልጄ ሆይ የወይን ጠጅ እኮ አልቆባቸዋል አለች። ማብላ ልጄ ሆይ አምላኳን ልጄ ያለች ድንግል ማርያም ነች። እሷን የሰጠን ጌታ ስሙ ይመስገን። እግዚአብሔር የተመሰገነ ይሁን። ይሄንን ስትለው ለምን ይመስላችኋል? ብዙ ጊዜ እንግዲህ መጽሐፍ ቅዱስ እናጠና አንዳንድ ያልተጻፉ ሀሳቦችን በመንፈስ ቅዱስ መገለጥ ነው የምናጠናቸውና ያ ስፍራ ላይ ለምንድን ነው የነገረችው ስትሉ ኢየሱስ በጣም ባለጸጋ እጅግ ሀብታም ሆኖ ያን ችግር ለመቅረፍ አይደለም። ኢየሱስ በምድር ላይ በነበረ ሰዓት የስጋ ባለሀብት ነው እንዴ? ነገሩኝ፣ ባለጸጋ ነበር? ነገሩኝ፣ በእግዚአብሔር ስም ባለጸጋ ነበር ወይ? አልነበረም። እጅግ ድሃ እንደነበረ መጽሐፍ ቅዱስ ይነግረናል። የእንጨት ተራቢ ልጅ ነበረ። ታዲያ ለምንድን ነው እንዳንድ የሚሊየነር እናት እንዳንድ እንደ ቢሊየነር እናት ጠጋ ብላ ልጄ ሆይ የወይን ጠጅ የላቸውም የሚለውን ሳጠና ይቺ እናት አስቀድማ በእልፍኟ የተለማመደችው ተአምራት አለ። እግዚአብሔር ይመስገን። ያለ አንድ ነገር ለምን ጠየቀችው? ይሄ በእግዚአብሔር የዘላለም ሀሳብ ውስጥ ነበረ። ያን ያደረገው ይሄን የጻፈልን እኮ ግለሰብ አይደለም፣ መንፈስ ቅዱስ ነው። ተጠግታ የወይን ጠጅ እኮ የላቸውም አለች። እንዲገዛላቸው አይደለም መ
ቅዱስ ሲነግረን ድህነታቸው ምንም አልነበራቸው። ነገር ግን በእልፍኛ የተለማመደችው የእጁ ተአምራት አለ። በእልፍኛ ያየችው ምራከል አለ። ወገኖቼ በአደባባይ የምትናገሩት በእልፍኛችሁ የተለማመዳችሁ ጸሎት ካለ ነው። በአደባባይ የምትቆሙት በቤታችሁ ውስጥ ያለ መሰዊያ በእግዚአብሔር ፊት የምትቆሙበት ቅድስና ካለ ነው። ድንግል ማርያም በኩራት የተናገረችው በአደባባይ የተናገረችው እባክህ ይሄን የወይን ጠጅ ዝጋላቸው፣ አንድ የከፈለው ቼክ ጻፍ ብላ አይደለም። በቤቷ ከልጇ ጋር የተለማመደችው ተአምራት አለ። በቤቷ ታቀዋለች ይሄን ጌታ። ያለቀ ነገር ሲቀጥል 30 ዓመት ያሰደገችው ነች። ይሄ ተአምር ደግሞ የመጀመሪያው የአደባባይ ተአምሩ ነበር። ድንግል ማርያም ወደ ኢየሱስ ጠቆመች። ልክ ወደ ጠጁ አልቋል ስትለው እኛ እስከ ዛሬ ያልተግባባንበትን ቋንቋ እናትና ልጆቹ ተግባብተው አንቺ ሴት ጊዜ ገና አልደረሰም አላት። ነገር ግን ለካ የነሱ ሀሳብ ይግባቡ ነበር። እናትና ልጅ ልክ በምልክት እንደሚግባቡ ተግባቡ። ወዲያውን እሷም ስለገባች ሄዳ ዛሬ ቆጣ ቆጣ እያለ ነው ባህሪውም ተቀይሮብኛል አላለችም። ምንድን ነው ያለችው? የሚላችሁን ሁሉ አድርጉ። መልሱስ የሚላችሁን ሁሉ አድርጉ አለች። እሷ ወደ እሱ መራች። ድንግል ማርያምን የተጠጋ ነው። ድንግል ማርያም ጋር የቀረብ ነው። ወደ ክርስቶስ ኢየሱስ ልታደርሰን ነው። እሱን የሚሸፍን ቅድስት ቤተክርስቲያን ትምህርት የላትም። በዛ በዘገሊላ ቃና ድንግል ማርያም ለኢየሱስ ነገረችው። ኢየሱስ ደግሞ በሰው እርሶ የማይሰራው ያ የተአምራት ጌታ ያለቀ የሚቀጥል አለቀ በተባለ ላይ ተአምራት የሚሰራ ጌታ የተጠመቀ ሳይሆን የተለወጠ ወይን ሰጣቸው። ክብር ለእግዚአብሔር ይሁን፣ አሜን። እግዚአብሔርን አመስግኑ። የተለወጠ ኢየሱስ የተጠመቀ ወይን ጠጅ አልሰጠም፣ የተለወጠ ሰጠ። የተለወጠ ህይወት ይስጣችሁ፣ የተለወጠ ማንነት ይስጣችሁ። በእውነት በዚህ ሰርግ ላይ በመገኘቴ በጣም ደስ ይለኛል። እማቀው ወይዘሮ ፋናይን ነው። እጅግ የቤተ ክርስቲያን እናት፣ የድሃ እናት፣ ለአጣ ቤተ ክርስቲያን ሁሉ ሲበትኑ የሚውሉ እናት፣ የተጠጉባት ድንግል ማርያም ወደ ተጠጋችሁ ልጅ ወደ ክርስቶስ የበለጠ ታስጠጋሁት፣ የበለጠ ታስጠጋሁት። እግዚአብሔር ይመስገን። ይህ ደስ ይለናል። እጅግ በፍጥነት ነው እየተናገርኩ ያለሁት። የብዙዎቻችሁ ፊት ስለሚያስፈራ ለምን የእኔ ችግር አይደለም፣ የሙሽሮቹ ናቸው። በቀሪው ዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። ይሄ ሰርግ ቅምሻ ነው። ከፊታችን የበጉ ሰርግ ይጠብቀናል። እግዚአብሔር ይመስገን። አንድ ሙሽራ ከፊታችን ይመጣል። አንድ ሙሽራ ከፊታችን አለ። እንደዚህ ተውቦ የራሱ ያላደረገን እነዚህ አምረው ደምቀው ነው እርስ በርስ የተደራረጉት። አንድ ሙሽራ ግን ከፊታችን አለ። እጁ ላይ ሚስማር ያለ፣ ጎኑ ላይ ጦር የገባ፣ አክሊለ ሦክ ያደረገ፣ ቤተ ክርስቲያንን ለራሱ ያደረገ፣ እንደ አዳም ተኝቶ ሳይሆን ቀራንዮ ላይ ሞቶ ጀርባው የታረሰ መሬት መስሎ የራሱ ያደረገን ክርስቶስ አለና ይህ የቤተ ክርስቲያን ንጉሥ፣ ይህ የቤተ ክርስቲያን ጉልላት የተባረከው ተስፋችን በቅርብ ይመጣል። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።